ጤና ይስጥልን ተመልካቾች እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ የሚቀርብላችሁ በኮሮና ቫይረስ ላይ አዳዲስ መረጃዎችን እናጋራበት ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ ነው የምጋብዛችሁ። የፕሮግራሙ አዘጋጅ መንግስቱ ሰፋ ነኝ። አብራችሁን ቆዩ። እንግዲህ ተመልካቾች ዛሬም ደግሞ እንደተለመደው አዳዲስ መረጃዎችን ስለ ኮሮና ቫይረስ በሽታ አብረን እናያለን። ሁለት መረጃዎችን በዋናኝነት ይዤ ቀርብ ያለው የመጀመሪያው አዲስ ተገኘ ስለሚባለው የኮሮና ቫይረስ መድኃኒት ወይ ደግሞ የኮሮና ቫይረስ ክትባት ነው። ሁለተኛ ደረጃ ደግሞ ብዙ ጊዜ አሁን በዚህ ሰሞን ደግሞ እየተወራ ያለው አንድ ክሊኒካል ዴቨሎፕመንት አለ ወይ ደግሞ የክሊኒካል መረጃ አለ። ያ ነገርም ደግሞ ቫይታሚን ዲ በኮሮና ቫይረስ ላይ የሚኖረው ተጽዕኖ ምን ያህል አጥጋቢ ነው ወይ ደግሞ ምን ያህል ጥቅሙ የጎላ ነው የሚለው ብዙ እያነጋገረ ይገኛልና እዛ ላይም የተወሰኑ ሳይንሳዊ መረጃዎችን ልሰጣችሁ አስባለሁ። እስከ ፕሮግራማችን ፍጻሜ ድረስ ደግሞ አብራችሁ እንድትቆዩ አሁንም በድጋሜ ጋብዛችኋለሁ። ወደ መጀመሪያው ሐሳባችን እናልፋለን። በዚህ ሳምንት አንድ ግዙፍ የአሜሪካ የመድኃኒት አምራች ኩባንያ 90% የአዋጭነቱ የተረጋገጠ የኮሮና ቫይረስ ክትባትን ይፋ አድርጓል። ያ ክትባት እንግዲህ ብዙ ወደ 300 ወደ 43000 ሰዎች ተሳትፈውበታል በዛ ሙከራ ላይ ማለት ነው። እነዛ ሰዎች እንግዲህ የተሻለ ውጤት አስገኝቷል ነው የሚባለው። እስካሁን ድረስ ብዙ ሳይድ ኢፌክት ወይ ደግሞ ተጓዳኝ በሽታ ወይ ደግሞ ተጓዳኝ ችግር አላስከተለም እየተባለ ነው። 90% ሰክሰስፉል ነው ወይ ደግሞ የተሳካለት ነው ይባላል። ይሄ እንግዲህ ብዙዎች ወይ ደግሞ አሁን ብዙ ወደ መጨረሻ ስቴጅ ላይ ወይ ደግሞ መጨረሻ ደረጃ ላይ የሚገኙ የመድኃኒትና የክትባት ማምረቶች ሂደቶች አሉ። በተለይ ደግሞ በአሜሪካ፣ በህንድ፣ በጃፓን፣ በራሻ፣ በቻይና እና በአንዳንድ የአውሮፓ ሀገሮች በዚህ ፍጥነት እየተደረገ ይገኛል የመድኃኒቱ ፍለጋ ማለት ነው፣ የክትባቱ ፍለጋ እንግሊዝን ጨምሮ ማለት ነው። እንደምታስታውሱት ከዚህ ፊት ብዙ ጊዜ ሲወራለት የነበረው የኦክስፎርድ ዩኒቨርሲቲ እና አስትራዜኒካ የሚባሉ ካምፓኒዎች እና ዩኒቨርሲቲው ማለት ነው አንድ ላይ የሚያዘጋጁት የኮሮና ቫይረስ ክትባት የመጨረሻ ስቴጅ ላይ ይገኛል። እሱ እንግዲህ አንዳንድ የተጓዳኝ ጉዳቶችን በማድረሱ ለጊዜው በአሜሪካ በሚገኙ ሙከራ ጣቢያዎች ለጊዜው ሆልድ ተደርጓል ወይ ደግሞ ገታ ተደርጓል። ግን በአውሮፓ እና በሌሎች ሀገሮች ግን እስካሁን ድረስ ፕሮግረሱ እንደቀጠለ ነው ማለት ነው። እንግዲህ የዘንድሮ ደግሞ ወይ ደግሞ በዚህ ሳምንት ይፋ የተደረገው 90% ወይ ደግሞ 90% የአዋጭነቱ የተረጋገጠ ኮሮና ቫይረስን ሊከላከል ይችላል እስከ 90% የተባለለት ፕሳይዘር የሚባል የአሜሪካ ካምፓኒ እና ባዮንቴክ የሚባል የጀርመን ካምፓኒ አንድን ክትባት ይፋ አድርጓል። ይሄ ክትባት እንግዲህ ብዙ 43000 ሰዎች ቅድም እንደተናገርኩት 43000 ሰዎች ናቸው የተሳተፉት። እንደሚታወቀው እንግዲህ የመድኃኒት ወይ ደግሞ መድኃኒትን ጨምሮ ሌሎች ክትባቶችን የምናሳድግበት ወይ ደግሞ የምናበለጽግበት ብዙ ሂደቶች አሉ። ከነዛ ሂደቶች የፕሪትራያል የሚባሉ አሉ ወይ ደግሞ ከሙከራ በፊት የሚደረጉ አንዳንድ ሂደቶች አሉ። ከዛ በኋላ ሙከራው ሲጀመር ደግሞ መጀመሪያ ወደ ለሰው በሚቀርቡ እንስሳት ላይ ወይ ደግሞ ሌሎች እንስሳት ላይ ይሞከራል። ከዛ ነው ወደ ሰውነት የሚመጣው እና እነዚህ ወደ ሰው ሙከራ ላይ የሚውሉ መድኃኒቶች ጤነኛ ሰው ላይ ነው ሙከራ ላይ የሚውሉት ወይ ደግሞ የሚሞከሩት ማለት ነው። እና የአሁኑ ፋይዘር ወይ ደግሞ ፒፋይዘር የሚባለው ወይ ደግሞ ይሄ በአሜሪካን ሀገር ዴቨሎፕ እየተደረገ ያለው መድኃኒት ወይ ደግሞ ክትባት 90% ወይ ደግሞ 90% ሰክሰስፉል ነው ይባላል። እንዴት ነው የሚሰራው? በሰውነታችን ውስጥ ሁለት አይነት እንግዲህ የፕሮቲነስ የሆኑ የፕሮቲን ዘረመሎች አሉ። እነዛም ዲኤንኤ እና አርኤንኤ ይባላሉ። ይሄ አርኤንኤው ወይ ደግሞ እንግዲህ ጂን ነው። እነዚህ ጂኖች የአርኤንኤ ጂኖች ተከትሎ ነው እንግዲህ እነዚህ ጂኖች ወደ ሰውነታችን ይመጣሉ።
ከዛ በኋላ ኮሮና ቫይረስ ሰውነትን የሚያጠቃበት ስፓይክ ፕሮቲን የሚባል አለ። ሰውነታችን ወደ ሰውነታችን ከገባ በኋላ ሰውነታችን ጋር የሚያያዝበት የሆነች ስፓይክ ፕሮቲን የምትባል አለች። ስፓይክ ፕሮቲኗን አክሰፕት የምታደርግ ደግሞ የሰውነታችን ሴል ሜምብሬኖች አሉ። እነዛን ሴል ሜምብሬኖች እንግዲህ ያጠቃል። በዛ ነው የሚያጠቃን። ይሄ መድኃኒት ምንድን ነው የሚያደርገው? ወደ ሰውነታችን ከገባ በኋላ ይሄ ክትባት ማለት ነው፣ ልክ ኮሮና ቫይረስን የሚመስሉ ስፓይክ ፕሮቲኖች ኮሮና ቫይረስ እኛን የሚያጠቃበትን ስፓይክ ፕሮቲኖች ፎርም ያደርጋል። ከዛ በኋላ እሱን ፎርም ካደረገ በኋላ ኮሮና ቫይረስ እኛን የሚይዝበት የሰውነታችን ክፍል ላይ ልክ እንደ ኮሮና ቫይረስ እንደ ቫይረሱ ሄዶ ያጠቃናል ማለት ነው። ልክ ሲጠቃ ሰውነታችን ደግሞ እንደተለመደው አንቲቦዲ ፎርም ማድረግ ይጀምራል፣ ወይ ደግሞ ከበሽታ ራሱን የሚከላከልበት ከባዕድ ነገር ራሱን የሚከላከልበትን አንቲቦዲ ፎርም ማድረግ ይጀምራል፣ ማምረት ይጀምራል። እንደዛ ይቆጣና ሰውነቱ በሱ ላይ ይነቃል ማለት ነው። ልክ በዛ ደረጃ ለኮሮና ቫይረስ የሚሆኑ መዋጊያ አስቀድሞ በዚህ መድኃኒት ምክንያት ያመርታል ማለት ነው ሰውነታችን። እና ይሄ መድኃኒት እንግዲህ ብዙ የተባለለት መድኃኒት ነው። ፋይዘር ካዘጋጃቸው እንግዲህ በዚህ ሳምንት ነው ይፋ የተደረገው። እስካሁን ድረስ በዚህ ኤፊካሲ ወይ ደግሞ በዚህ አዋጭነት ወይ ደግሞ አዋጭነቱ በ90% የተረጋገጠ መድኃኒት እስካሁን ድረስ የለም። የአሜሪካው የመድኃኒት ተቆጣጣሪ ኤጀንሲ ኤፍዲኤ የሚባለው ማለት ነው እስከ 50% እንኳን የአዋጭነታቸው ወይ ደግሞ ምን ያህል ኤፌክቲቭ ናቸው የሚባለው እስከ 50% እንኳን ከሄዱ ለኤመርጀንሲ ዩዝ ወይ ደግሞ ለአስቸኳይ ጊዜ መጠቀሚያ እንዲሆኑ አድርጎ እንደሚያጸድቃቸው ከዚህ በፊት አስታውቆ ነበረ። የአሁኑ እንግዲህ 90% ነው። አንዳንድ ምሁራን፣ አንዳንድ ሐኪሞች፣ አንዳንድ ሳይንቲስቶች ግን በዚህ ጉዳይ ላይ አሁንም ጥያቄ ያላቸው ምንድን ነው? ያ ጥያቄ ከምን ይመነጫል? ክትባቶች ብዙ ጊዜ በሰው ላይ ሲሞከሩ ሰው ላይ ይሞከራሉ። አንደኛ ከሰው ሰው ይለያያል። የሰው ለሰውነታችን ለመድኃኒት የሚሰጠው ግብረ መልስ ማለት ነው። ሁለተኛ ደግሞ ከዘር ዘር ይለያል። ብላክና ሌላ ሰው ዋይትና ነጭ፣ ብላክና ነጭ እኩል ለእንትን የለውም። የሰውነት መከላከል ሁኔታው ተመሳሳይ ግብረ መልስ አይሰጥም። በሌላ መልኩ ደግሞ በጂኦግራፊካሊ ወይ ደግሞ በመልክዓ ምድር ራሱ እዚያ አውሮፓና እዚህ ያሉ ሰዎች በተመሳሳይ መልኩ ላይ ሰራ ይችላል። ከወንድ ሴት መሀል የተለያዩ አይነት ችግሮች ሊፈጥሩ ይችላሉ። በሁለተኛ ደረጃ ደግሞ ምንድነው ሎንግ ተርም ወይ ደግሞ በዘላቂነት እነዚህ ነገሮች የሰው ጂን ላይ ችግር አይፈጥሩም ወይ የሚለው ረጅም ጊዜ ጥናት ያስፈልጋል። ስለዚህ ቶሎ ከሚጸድቁ እነዚህ ነገሮች እንደገና ሌሎች ሙከራዎች ቢደረጉበት፣ ሌሎች ተጨማሪ ምርምሮች ቢደረጉበት የሚል አንዳንድ ጥያቄዎች ይነሳሉ ማለት ነው። እና ይሄ እንግዲህ አሜሪካን ሀገር ብዙዎቹ ኢንቨስት እየተደረገባቸው ነው። እንደ ለመድኃኒትን ኦፕሬሽን ዋርፕ የሚባል ዴቨሎፕ አድርጓል። ይሄ የአሜሪካ መንግስት ያስጀመረው ኦፕሬሽን ነው። መድኃኒቶችን እና ኮሮና ቫይረስን ለመከላከል የሚረዱ ክትባቶችን ቶሎ ለገበያ እንዲያቀርቡ መንግስት የተለያዩ ፈንዶችን ለተለያዩ የፋርማሴቲካል ካምፓኒስ ወደ መድኃኒት ለሚያመርቱ ትላልቅ ካምፓኒዎች ከሰጣቸው ኦፕሬሽን ማለት ነው እና ኢንዲፔንደንትሊ ነው ይሄኛው ባዮንቴክ የሚባለው እና ፕሳይዘር የሚባለው የአሜሪካን ካምፓኒ ይህንን 90% አዋጭ ነው የተባለውን መድኃኒት ይፋ አደረጉት ማለት ነው። እንግዲህ በቅርብ ጊዜ ለኤመርጀንሲ ዩዝ ለኤፍዲኤ ወይ ደግሞ ለአሜሪካ መድኃኒት ተቆጣጣሪ ኤጀንሲ እንደሚያመለክቱ በቅርብ ጊዜ ይጠበቃል እና ገና ግን በሌሎች ሀገሮችም ደግሞ ሙከራው እንደሚቀጥል ተጨማሪ ሰዎችም ሙከራዎችን እንደሚያደርጉ ነው እንግዲህ ካምፓኒው ያስታወቀው ማለት ነው። መድኃኒቶች ዴቨሎፕ ይደረጋሉ፣ ቫክሲኖች ዴቨሎፕ ይደረጋሉ። እስካሁን ድረስ ግን በሰክሰስፉሊ ዓለም አቀፍ ደረጃ በአዋጭነቱም ሆነ በተደራሽነቱ ለዓለም ተስፋን የሰጠ እስካሁን ድረስ መድኃኒትም ሆነ ክትባት አልተገኘም። እስካሁን ድረስ የኮሮና ቫይረስን የምንከላከልበት ትልቁ መንገድ እንግዲህ መከላከሉ ነው። ገና አስቀድመውን ሳይዘን የበሽታውን ስርጭት የምንገታባቸውን የተለመዱ አይነት መከላከል መንገዶችን ማድረግ ነው። ማስክ ማድረግ፣ እጃችንን መታጠብ፣ ርቀታችንን መጠበቅ፣ እነዚህ ነገሮች ናቸው እስካሁን ድረስ የተሳካላቸው የመከላከልና እሱን በቁጥጥር ስር የማድረግ እንቅስቃሴዎች ማለት ነው። እነዚህን የሚገቱ አንዳንድ ነገሮች አሉ። በተለይ በኛ ሀገር ደግሞ አንድ ስብሰባዎች ይደረጋሉ፣ ትምህርት ቤቶች ሊጀመሩ ነው። አሁን ደግሞ በሀገራችን በአዲስ መልኩ የተፈጠረው እንግዲህ የፖለቲካ አለመረጋጋትና የሚሊተሪን እንኳን ኢንቮልቭ የሚያደርግ ግጭት፣ እነዚህ ነገሮች እንግዲህ በሀገሪቱ የሚኖረውን የኮሮና ቫይረስ በሆነ መልክ እንደሚያባብሱት የመቆጣጠርና እንግዲህ የትራንስፖርትን ይታገታል። እንደዚህ አይነት ነገሮች ትራንስፖርት ገታ ከተደረገ እንግዲህ ማድረስ ይከብዳል ማለት ነው። እነሱን ትሪት የምናደርግበትን ፕሪቨንት የምናደርግባቸውን ነገሮች ማለት ነው እና እነዚህ ነገሮች ቶሎ ቁጥጥር ስር ካልዋሉ ተጨማሪ በርደንን ወይ ደግሞ ተጨማሪ ጫናን በሀገሪቱ ላይ ለማሳደሩ አይቀርም ማለት ነው። በዚህ ላይ እኛ ሀገር ደግሞ ሌሎች
ሌሎች የኢኮኖሚን የሚያዳክሙ የሰውን ህይወት የሚያመሰቃቅሉ ብዙ ነገሮች መጥቷል። እንግዲህ አንበጣ አለ፣ እንግዲህ በዚህ በኩል ጎርፍ አለ፣ የፖለቲካ አለመረጋጋት አለ፣ ኮቪድ ካለ ይሄን እንግዲህ በብዙ መልኩ እኛ ተጎጂ ነው የሚያደርገን። እንግዲህ መድኃኒቶችን እንኳን መግዛት ካለብን ወደፊት መንግስታችን በብድር እንኳን መግዛት እንዳይችል ኢኮኖሚያችን ወደ ታች የሚል ከሆነ በሌላ መልኩ መጎዳታችን ስለማይቀር ሁሉን ያሳተፈ የመከላከልም ሆነ የመቆጣጠር ወደፊትም ደግሞ ይህንን ችግር ኦቨርካም የምናደርግበት ወይ ደግሞ የምናሸንፍበትን መንገድ አብረን መቀየስ እንዳለብን በዚሁ አጋጣሚ መናገር እፈልጋለሁ ማለት ነው። ተመልሻለሁ ተመልካቾች። በኮሮና ቫይረስ መድኃኒት ዙሪያ ከምሰጣችሁ መረጃዎች ሁለተኛው ጋር ደርሻለሁ። የመጀመሪያው እንግዲህ 90% ኤፌክቲቭ ይሆናል የተባለው ፋይዘር የሚባለው የአሜሪካ ካምፓኒ እና ባዮንቴክ የሚባለው የጀርመን ካምፓኒ አንድ ላይ ያበለጸጉት መድኃኒት ነው። በሁለተኛ ደረጃ ደግሞ በዚህ ሳምንት የአሜሪካው የመድኃኒት ተቆጣጣሪ ኤጀንሲ FDA ማለት ነው ሌላ መድኃኒት የአስቸኳይ ጊዜ መጠቀሚያ ሰርቲፊኬት ሰጥቶታል እና ይሄ መድኃኒት ዶናልድ ትራምፕ ከዚህ በፊት ሬጀነሮን የሚባል መድኃኒት እንደወሰደ ነግሬያችሁ ነበረ። በሙከራ ደረጃ ያለ ያልጸደቀ ማለት ነው። ያ መድኃኒት እንዲያገግም እንዳደረገው ይነገራል እና እሱን የሚመስል ሌላ መድኃኒት ኤፍዲኤ ሌላ መድኃኒት ለአስቸኳይ ጊዜ መጠቀም ይፋ አድርጓል ማለት ነው። ይሄ መድኃኒት እንግዲህ የሰውነትን የመከላከል አቅም ወይ ደግሞ አንቲቦዲን ተመሳስሎ ኮሮና ቫይረስን ይዋጋል ነው የሚባለው። ቅድም ነገርኳቸው የዛ የክትባቶቹ የሚሰሩበት መንገድ ልክ ጂን ወደ ሰውነታችን ከገባ በኋላ ኮሮና ቫይረስ የሚይዘውን ቦታ በመያዝ ሰውነታችን ኮሮና ቫይረስ እንዳጠቃው አስመስሎ ሰውነታችን ቶሎ እንዲነቃና ኮሮና ቫይረስን የሚዋጋ ሌላ አንቲቦዲ እንዲያመነጭ ነው የሚያደርጉት ክትባቶች ማለት ነው። ይሄኛው ደግሞ ምንድን ነው የሚያደርገው? ሰውነታችንን በመርዳት አንቲቦዲውን ማለት ነው እንግዲህ ሰውነታችን ሌሎች በሽታ አምጪ ነገሮችን የሚዋጋበትን አንቲቦዲ የሚባለውን ተመሳስሎ ነው የሚዋጋቸው ማለት ነው። ይሄ መድኃኒት ባምላኒቪማብ ነው የሚባለው። ይሄ አሜሪካን ሀገር እንግዲህ ለኤመርጀንሲ ዩዜጅ ወይ ደግሞ ለአስቸኳይ ጊዜ መጠቀም ይፋ ተደርጓል። ይሄ ባምላኒቪማብ የሚባለው ማለት ነው። ይሄ መድኃኒት አዲስ ነው። ሞለኩሎናል የሆነ አሰራር ነው ያለው። ይሄንን ያመረተው ደግሞ የአሜሪካ ካምፓኒ ነው። ይሄም ኤሊ ሊሊ ነው የሚባለው። ኤሊ ሊሊ ማለት እንግዲህ እዛ ካሉ ግዙፍ የመድኃኒት አምራች ኩባንያዎች አንዱ ነው። ይሄ መድኃኒት ቅድም እንደነገርኳችሁ ዶናልድ ትራምፕ ከወሰዳቸው ሬጀነሮ ከሚባለው በሙከራ ደረጃ ካሉ መድኃኒቶች አንዱ ነው እና ይሄኛው እንግዲህ ከሬጀነሮንም ቀድሞ ኤመርጀንሲ ዩዜጅ ሰርቲፊኬት ወይ ደግሞ ለአስቸኳይ ጊዜ መጠቀሚያ ሰርቲፊኬት አግኝቷል ማለት ነው። ይሄን እንዴት ነው የሚያደርገው? ከዚህ ኮሮና ቫይረስን እንግዲህ ሳርስ ኮቭ 2 የሚባለው ማለት ነው የኮሮና ቫይረስ አምጪ ተዋሱ ሳርስ ኮቭ 2 ነው የሚባለው እሱን በመዋጋት ነው። ቀጥታ ልክ እንደ ሰውነታችን በመዋጋት ሰዎች ኮሮና ቫይረስ ላይ ቶሎ ፕሮግረሳቸው ወደ ሆስፒታል እንዳይወስዳቸውም ያደርጋል ማለት ነው። ልክ ወደ ሆስፒታል ያልሄዱ ገና በጀማሪ ደረጃ ወይ ደግሞ ብዙ ያልጠናባቸው ሰዎች ቶሎ ወደ በሽታ እንዳይጠናባቸው እንደውም ደግሞ ሞታቸው ይቀንሳል ማለት ነው። እና ይሄ መድኃኒት እንግዲህ የአሜሪካ ተቋም ወይ ደግሞ የአሜሪካ መድኃኒትን የሚቆጣጠረው ተቋም ኤመርጀንሲ ዩዝ ሰርቲፊኬት ወይ ደግሞ ለአስቸኳይ ጊዜ መጠቀሚያ ሰርቲፊኬት ሰጥቶታል ማለት ነው። ይሄኛውም ሌላ ጥሩ ዜና ነው። እንግዲህ መድኃኒትና ክትባቶች በዓለም ደረጃ እየተሞከሩ እንደሆነ አብዛኞቻችን እናውቃለን። ብዙዎቹ ዜናዎቻቸውን ሰምተናል። ግን ቫክሲን ናሽናላይዜሽን የሚባል ነገር አለ። ቫክሲን ናሽናሊዝሙ ምንድን ነው? ብሔርተኛ ይሆናሉ ሀገራት ወይ ደግሞ ሀገሮች ለራሳቸው ቅድሚያ በመስጠት አሁን ለምሳሌ እንግዲህ የፋይዘርን ለማግኘት አፕላይ የሚያደርጉ ብዙ ሀገሮች አሉ። አቅም ያላቸው ብዙ ሀገሮች ቶሎ እንዲያገኙ ይደረጋል። አንዳንዶቹ ደግሞ እኛ ከጨረስን በኋላ ማለት ተጠቅመን ሰውነታችን እኛን ህዝብ ካዳንን በኋላ እንጠቀማለን የሚል አይነት አቋም ያላቸው አሉ። ግን በዚህ ዙሪያ ግን የዓለም አቀፍ ተቋማት ለድሃ ሀገሮች እና አፎርድ ማድረግ ለማይችሉ ሀገሮች፣ ዝቅተኛ ገቢ ላላቸው ሀገሮችም የሚያገለግል አንዳንድ ማዕቀፎችን እየመሰረቱ ይገኛሉ። ከነዛ መሀል እንግዲህ ኮቫክስ የሚባል በጋቪ አሊያንስ አንድ የተመሰረተ አንድ ፍሬምወርክ አለ። ያ ፍሬምወርክ ምንድን ነው? ታዳጊ ሀገሮች ቶሎ ለመጠቀም የደረሰውን የትኛውንም መድኃኒት ሆነ ቫክሲን እንዲያገኙ የሚረዳቸው ነው። ብዙ ዶኔተሮች ወይ ደግሞ ዶነርስ ብዙ ያደጉ ሀገሮች በዚህ ውስጥ ገብተዋል፣ ቻይናን ጨምሮ ማለት ነው። እስካሁን ድረስ ያልገባቸው አሜሪካ ብቻ ነች። እና አብዛኞቹ የአውሮፓ ሀገራት ገብተው እዚህ ውስጥ ዶኔት እያደረጉ ነው። እና
ተስፋ እናደርጋለን እንግዲህ በዚህ አመት መጀመሪያ አካባቢ እንኳንም ባይሆን በዚህ አመት አጋማሽ ከአጋማሽ ድረስ የተወሰኑ መድኃኒቶች እንኳን ባይገኙ የተወሰኑ የመከላከል ክትባቶች ይመጣሉ ብለን ተስፋ እናደርጋለን። እስከዛ ድረስ እንግዲህ ገና ካሁን 50 ሚሊዮን አልፏል በኮሮና ቫይረስ ተያዙ ሰዎች እስከ 1 ነጥብ ምናምን በላይ ሚሊዮን ሰዎች ደግሞ በዚህ ህይወታቸውን አጥተዋልና በአውሮፓና በአሜሪካ እስካሁን ድረስ በሁለተኛ አንዳንድ ሀገሮች ላይ እንደውም ወደ ሶስተኛ ዌቭ አደገ ነው የሚባለው የኮሮና ቫይረስ ስርጭት ማለት ነውና በእኛ ሀገር እንግዲህ ያን ያህል ጉዳት አላደረሰም። መከላከላችንም ሊሆን ይችላል በብዙ ፋክተሮች እስካሁንም ድረስ ግን ያ ማለት ኮሮና ቫይረስ ከአለም እስካልጠፋ ድረስ የስጋት ቀናችን ያለፈ ነገር ስላልሆነ መጠንቀቃችን አይከፋም የሚል መልእክት ማስተላለፍ ፈልጋለሁ ማለት ነው። ተመልሻለሁ ተመልካቾች፣ የመጨረሻ ሐሳቤን ልነግራችሁ መጥቻለሁ። የመጨረሻ ነጥቤ ማለት ነው የመጨረሻ ነጥቤ ምንድነው? ቫይታሚን ዲ የሚወስዱ ሰዎች ወይ ደግሞ በሰውነታቸው ውስጥ ቫይታሚን ዲ ያቸው ከፍተኛ ያላቸው ወይ ደግሞ በብቁ በበቂ ሁኔታ ቫይታሚን ዲ በሰውነታቸው ውስጥ የተከማቹ ሰዎች ከሌላቸው ወይ ደግሞ የቫይታሚን ዲ እጥረት ካለባቸው ሰዎች ጋር ሲነጻጸሩ አብዛኞቻቸው ከኮሮና ቫይረስ በተሻለ መልኩ የማገገም የመሞታቸው እድል ደግሞ በተሻለ መልኩ የመቀነስ ነገር ታይቷል የሚል አንዳንድ ሪሰርቾች እየወጡ ይገኛሉ። ከዚህ በፊት እንደነገርኳችሁ የቫይታሚን ሲም ለዚህ ይረዳል ተብሎ ነበረ። የአንቶኒ ፋይቹን ጨምሮ ትላልቅ የዓለማችን ትላልቅ ሐኪሞች ትላልቅ ሳይንቲስቶች ሪኮመንድ ሲያደርጉት ነበረ። ጥናቶችም ወጥተዋል ይሄንን የሚደግፉ። በዚህ ሳምንት ደግሞ በብዙዎችን ሲያነጋግር የነበረው የቫይታሚን ዲ ሲጨምር ሰውነታችን ውስጥ በበቂ ሁኔታ ቫይታሚን ዲ ያላቸው ሰዎች ቫይታሚን ዲ በበቂ ሁኔታ ከሌላቸው ሰዎች አንጻር ሲታዩ በተሻለ መልኩ ከኮሮና ቫይረስ የመትረፍ በኮሮና ቫይረስ በጠና ያለመታመም እድላቸው ከፍተኛ ነው የሚል ወጥተዋል። በአንዳንድ በኩል ደግሞ አንዳንድ ኢንቨስቲጌሽኖች ደግሞ ይሄ ነገር ብዙም ለውጥ አላመጣም የሚሉ ነገሮች አሉ። ግን በአጠቃላይ ከዚህ የተገኘው ከቫይታሚን ሲም ሆነ ከቫይታሚን ዲ እጥረት ያለባቸው ሰዎች ኮሮና ቫይረስን ብቻ ሳይሆን ለሌሎችም ሊጋለጡ ስለሚችሉ ቫይታሚን ሲም ሆነ ዲ በተለይ ቫይታሚን ኢም ያለባቸው ሰዎች ትሪት ቢደረጉ ጥሩ ነው። እጥረት ያለባቸው ሰዎች እንደውም ደግሞ ኖርማል የሆኑ ሰዎችም እንደ መከላከልም ቢወስዱ እንደ መድኃኒት ሳይሆን እንደ ቤኔፊት ኦፍ ዳውት፣ ምክንያቱም ጥቅማቸው በአንዳንድ ሰዎች ላይ የተረጋገጠ ነው፣ በአንዳንድ ሰዎች ላይ ግን ብዙም ለውጥ አላመጣም የሚል ነገር ስላለ መውሰድ አይከፋም የሚል የሳይንቲስቶቹ ምክር ይገኛል ማለት ነው። የኔ ምክር ከዚህ የተለየ አይሆንም። የተረጋገጠና ሰርቲፋይ የተደረገ ጥቅም እንኳን ባይኖራቸው ሁለቱም ቫይታሚን ሲም ሆነ ቫይታሚን ዲ ማለት ነው፣ ግን በተሻለ መልኩ ውጤት አስገኝቷል ትሪት የሚደረጉ የኮሮና ቫይረስ ታካሚዎች ከነዚህ ከሁለቱ የመትረፍ ከነዚህ ከሁለቱ አንጻር የሚወስዱ ሰዎች ከበሽታው የመትረፉም ሆነ በሽታው በጠና ያለመታም እድላቸው ከፍተኛ ነበረ ማለት ነው። ስለዚህ እነዚህን ነገሮች በጥንቃቄ ብንወስድ እንዲሁም ደግሞ ሌሎች የመከላከያ መንገዶችም ደግሞ በጥንቃቄ ብንወስድ አይከፋም የሚል ሳይንሳዊ ምክር አለ ማለት ነው። እንግዲህ ቫይታሚን ዲ ክሊር የሆነ ፕሮቴክቲቭ መካኒዝምን ወይ ደግሞ ክሊር የሆነ የመከላከል ሁኔታዎችን አሳይተዋል የሚባሉባቸው ቦታዎች አሉ። ከዚህ በፊትም እንደነገርኳቸው ቫይታሚን ሲም ተመሳሳይ ነገሮች ተመሳሳይ ጥቅሞች ነበሩት፣ ብንወስዳቸው ጥሩ ነው፣ ግን ያን ያህል አስተማማኝ ሆኖ እንደ መድኃኒት በቃ በሽታውን ሙሉ በሙሉ ሊከላከል ይችላል የሚባል ነገር ሳይሆን በተሻለ መልኩ ከበሽታው የመትረፍም ሆነ በሽታው ያለመሞትን እድል ይጨምራል የሚባል ነገር አለ ማለት ነው። በሳይንሳዊ መረጃ የተደገፈ መረጃ እየወጣ ነው። እና እንግዲህ ተመልካቾች ዛሬ ሁለት ነገር ነው የነገርኳችሁ። አንዱ አዳዲስ መድኃኒቶች ናቸው። እነሱም ደግሞ ፋይዘር የሚባለው የአሜሪካ ተቋም እና ባዮንቴክ የሚባል የጀርመን ተቋም ያመጡት አዲስ የኮሮና ቫይረስ ክትባት 90% አዋጭነቱ የተረጋገጠ ነው የተባለለትን ምን እንደሆነና እንዴት እንደሚሰራ ማለት ነው። ሁለተኛ ደረጃ ደግሞ ኤሊ ሊሊ የሚባል ሌላ የአሜሪካ ካምፓኒ መድኃኒትን ዴቨሎፕ አድርጓል። ያ መድኃኒት ምንድነው? ሞኖክሎናል የሆነ የእኛን የሰውነት መከላከል አቅም የሚመስል አንቲቦዲን የሚመስል እሱን ሚሚክ አድርጎ ኮሮና ቫይረስን የሚያጠቃ ሌላ መድኃኒት እንደመጣ ነግሬያችሁ ነበረ። በሁለተኛ ደረጃ ደግሞ ኮሮና ቫይረስን ለመከላከል ቫይታሚን ዲ የተሻለ ውጤት አስገኝቷል የሚባልበትን የሳይንሳዊ መረጃ አጋርቻችኋለሁ። ከዚህ በፊትም ደግሞ የቫይታሚን ሲም ተመሳሳይ የሆነ የመከላከል ጥቅምን አስገኝቷል የሚባል መረጃ አጋርቻችሁ ነበረ። እንግዲህ ተመልካቾች ለዛሬ ይዤላችሁ የቀረብኩት የኮሮና ቫይረስን የተመለከተ መረጃ ይሄን ይመስል ነበረ። ሳምንት በሌላ ዝግጅት እስክንገናኝ ድረስ ሰላም። We'll be right back.
Thank you.